የዳዊት ቤት እየበረታ የሳውል ቤት ግን እየደከመ ሄደ። በጣም የሚገርመኝ ሐሳብ ነውና ዛሬ በጣም ሳሰላስለው ሄደን ሐሳብ ላጋራችሁ ብዬ ነው። ዋይ ለምንድን ነው የዳዊት ቤት እየበረታ ይሄደው የሳውል ቤትስ ደግሞ ለምንድን ነው እየደከመ ይሄደው? ምናልባት ብዙ ሪዝኖችን ብዙ ምክንያቶችን ልናነሳ እንችላለን። ሳውል ያጠፋቸው ጥፋቶች ሲጀመር የሳውል አመጣት፣ ነገር ግን እኔ በጣም እንደ ኪ የወሰድኩትና በጣም እንግዲህ ለእናንተም ላጋራችሁ የፈለግኩት የሳውል ቤት በእልህ የተሞላ ነው። የሳውል ቤት በበቀል የተሞላ ነው። የሳኦል ቤት የእግዚአብሔርን ውጊያ በራስ ለመዋጋት የሚጥር ነው። የዳዊት ቤት ግን ውጊያውን ለእግዚአብሔር የሰጠ ነው። የዳዊት ቤት ስኬቱን ለእግዚአብሔር የሰጠ ነው። የዳዊት ቤት በመጋፋት አያምንም። የዳዊት ቤት ምንድን ነው አሜዚንግ ያ የዳዊት ቤት በመጋፋት አያምንም። ምንድን ነው ኦፍኮርስ እግዚአብሔር ውጣ ሲለው ይወጣል፣ ይዋጋል፣ ነው ድል ያመጣል። ግን የድሉ ውጤት ወይም የድሉ መነሻ ማን እንደሆነ ያውቃል። እና ዳዊት በራሱ ሲዋጋ አታዩትም፣ ዳዊት ለራሱ ሲሮጥ አታዩትም ማለት ነው። ለዛ ነው እግዚአብሔር ሳኦልን አሳልፎ ሰጥቶት የሚያሳድደውን ነፍሱን የሚፈልገውን ሰው አሳልፎ ሰጥቷት እግዚአብሔር የቀባው ላይ እጄን አላነሳም ያለው ማለት ነው። ስለዚህ የዳዊት ህይወት እግዚአብሔርን በመፍራት የተሞላ ህይወት ነው። የዳዊት ህይወት ውጊያውን ለእግዚአብሔር አሳልፎ የሰጠ ነው። ማን እንደሚዋጋለት ያውቃል፣ ለማን ደግሞ እንደሚኖር ያውቃል ማለት ነው። ሶ የዳዊት ህይወት የራስ ግርግር የለውም። የራስ ምንድን ነው ለራስ የመሮጥ ለራስ የመሞት ለራስ ምንድን ነው አይ ዶንት ኖ እንዴት እንደምገልጸው ማለት ነው። እና ራሱ ላይ ፎከስ ያደረገ አይደለም፣ እግዚአብሔር ላይ ፎከስ ያደረገ ነው። ጥሪው ላይ ፎከስ ያደረገ ነው ማለት ነው። ስለዚህ ሁል ጊዜ እግዚአብሔር ላይ ፎከስ ስታደርጉ፣ ጥሪያችሁ ላይ ፎከስ ስታደርጉ፣ ህልማችሁ ላይ ፎከስ ስታደርጉ፣ የተጠራችሁበት ነገር ላይ ፎከስ ስታደርጉ እናንተ በቀላችሁ እንደምትበቀሉ አታስተውሉ። እናንተ የራሳችሁን ውጊያ መዋጋት አይዶን ነው አይምሯችሁ ውስጥ ሁሉ አይመጣም ማለት ነው። ለዛ ነው በዳዊት ቤትና በሳኦል ቤት ውስጥ ትልቅ ልዩነት የሆነው። ዳዊት ፎከስ የሚያደርገው አምላኩ ላይና ጥሪው ላይ ነው። ሳኦል ግን ፎከስ የሚያደርገው ዳዊት ላይ ነው። ዛትስ በጣም ቢግ ዲፍረንስ። ስለዚህ ሁል ጊዜ ራሳችን ላይ ፎከስ እናድርግ፣ ጥሪያችን ላይ ፎከስ እናድርግ። የተጠራነው ለዘላለም ህይወት ነው። የተጠራነው ለእግዚአብሔር መንግስት ነው። የተጠራነው ደግሞ እግዚአብሔር በእኛ ህይወት እንዲሰራ የወደደውን ነገር እንዲሰራ ምክንያት እንድንሆን ነው በተሰጠን እድሜ ማለት ነው። ስለዚህ ባለን እድሜ ላይ በተሰጠን እድሜ ላይ እግዚአብሔር የሚወደውን ስራ ሰርተን ማለፍ እንድንችል የዳዊት ልብ ያስፈልገናል እና እግዚአብሔር በዳዊት ልብ በዳዊት ትጋት በዳዊት ምንድነው የእግዚአብሔርን የሚፈልግ ህይወት ይባርካችሁ። ፎከስ በቃ ህልማችሁ ላይ አገልግሎታችን ላይ እግዚአብሔር ላየልን ለእግዚአብሔር መንግስት ትጋታችን ላይ ፎከስ ባደረግን ቁጥር ወዳጆች፣ የኛ ቤት አለመበርታት አይችልም። የኛ ቤት ምድርን አለመውረስ አይችልም። የኛ ቤት አለመሄድ አይችልም ማለት ነው እና እወዳችኋለሁ። በጌታ በኢየሱስ ክርስቶስ ስም የእናንተ ቤት እየበረታ ይሄድ፣ የእናንተ ቤት እያሸንፈ ይሄድ፣ የእናንተ ቤት ወደ ህልሙ እየገሰገሰ ይሄድ። ተባረኩልኝ። መልካም ቀን ይሁንላችሁ። ወደ ቸርች እንግዲህ ሂዱ፣ እኔም ልወጣ ነው። ተባረኩልኝ።